በወንድ ግዙ ተብሎ ከወንድም አልፎ ደግሞ ስጦታ አድርጉ ተብሎ የጎዳና ተዳዳሪ ሳይቀር ያለውን 5 ብር ወስዶ ነው ሲሰጥ የነበረው እያንዳንዱ ኢትዮጵያዊ። የዛሬ ሳምንት ህዳሴ ግድብ ኤሌክትሪክ እያመነጨ ነው ተብሎ ሳምንት ባልሞላው ጊዜ እያንዳንዱ ምስኪን ላይ 200% እና 300% ሲጨምሩ ሰው አገሩን ቢጠላ፣ የዛሬ ሳምንት አባይ ኤሌክትሪክ አመንጭቶ ዛሬ ላይ 300 እጥፍ ኢትዮጵያውያን ላይ እያንዳንዱ ምስኪን ላይ ታሪፍ ሲጨመር ሳይ ያሳፍረኛል፣ ያንገበግበኛል፣ እንባ ይተናነቀኛል። ዩኒቨርሲቲ ተማሪ ሆኜ አባይ አፈራችንን ብቻ ሳይሆን ዳቦችንም በላብን እያለ ዳቦችንም ይዞ ሄደ ብለን እንናገር ነበር። ግን ለአባይ ስለሆነ አፈር ነበረ ለግብጽ ይዞ የሚሄደው ድሮ። ዳቦችንን ጧት ጧት ቁርስ ለአንድ አመት ሙሉ የሰጠንበት፣ ከዛ ከወጣም በኋላ ደግሞ ድፍን ለሁለት አመት ሙሉ ደሞዜን በወንድ ሳልገዛ ደሞዝ ገንዘቤ መልሱልኝ ሳልላቸው ሳልል ሙሉ በሙሉ የሰጠውበት የሁለት ዓመት ከሁለት ዓመት ላይ ሲቆረጥ የነበረው ማለት ነው። ለሁለት ዓመት የተቆረጠውን በነፃ ሰጥቻለሁ በስጦታ ለአባይ። ከዛ አልፎ ያኔ ከአንበሳ መንጋጋ የዛሬ 3 ዓመትና 4 ዓመት ያወጣ አባይ ሲወጣ ማለትም የድርድሩ ሲወጣ ከተሳተፉ ፕራውድሊ በሚችለው አቅም ጠዋትና ማታ እንቅልፍ አጥቼ ስሳተፍ ስለነበረ ዋጋ ስለተከፈለበት የዛሬ ሳምንት አባይ ኤሌክትሪክ አመንጭቶ ዛሬ ላይ 300 እጥፍ ኢትዮጵያውያን ላይ እያንዳንዱ ምስኪን ላይ ታሪፍ ሲጨመር ሳይ ያሳፍረኛል፣ ያንገበግበኛል፣ እንባ ይተናነቀኛል። እያንዳንዱ ኢትዮጵያዊ መጠየቅ የሚገባው ጉዳይ ቢኖርም ይሄ ነው። ይሄ ነው ዜግነት ግዴታ መብት ማለት እዚህ ጋር ነው። ኃላፊነቴን ተወጥቼ ሌላ ነገር ቢቀር እንደውም ሌላ ነገር እያንዳንዳችን በየቤታችን ባይደርስ፣ እኔ ለአገር ፍቅር የሚመዘነው እያንዳንዱ ሰው ኪስ ውስጥ ዲቪደንዱም መግባት አለበት ብዬ አላስብም። ማለትም ከአባይ ላይ ለእኔ ኪስ የሆነ ነገር መድረስ አለበት ብዬ አይደለም የምረዳውም ወይም እንቅስቃሴ የማደርገው አብሬ የምቆመው። አትሊስት ግን ህዝብ አገር ላይ ከተመረቀ 15 ሳምንት ባላለፈው ጊዜ የኢትዮጵያን የኢነርጂ ፕሮዳክሽን እጥፍ አድርጎታል ተብሎ ተነግሮ ያን ሁሉ ዋጋ የከፈለ ጥርሱን ነክሶ እያንዳንዳችን እናቶቻችን በወንድ ግዙ ተብሎ ከወንድም አልፎ ደግሞ ስጦታ አድርጉ ተብሎ የጎዳና ተዳዳሪ ሳይቀር ያለውን 5 ብር ወስዶ ነው ሲሰጥ የነበረው እያንዳንዱ ኢትዮጵያዊ። ያንን ህዝብ ዋጋ ከፍሎ ሌላ ነገር እንኳን መሆን ባይቀር ባለው ታሪፍ በነበረው ላይ ባይቀንስለት ወይ በነፃ ባይሰጡት 300% ታሪፍ ሲጨምሩበት እዚህ ጋ ነው ሰው አገሩን እንዲጠላ፣ እዚህ ጋ ነው ሰው መንግስትን እንዲጠላ፣ እዚህ ጋ ነው ሰው ራሱን እንዲጠላ የሚያደርገው። እንደዚህ አይነት ድርጊቶች ናቸው። በግልጽ ቋንቋም ትክክል አይደለም፣ ተገቢ አይደለም። ይህ ህገወጥ ብቻ ሳይሆን ሞራል ቢስነት የአይኤምኤፍን እያንዳንዱን ቅድመ ሁኔታ ለማሟላት ሲባል 300% 200% ደግሞ ሌላ ጊዜ ቢያደርጉት ጥሩ እኮ ነው። አይረኒው በጣም ምጸቱ። የዛሬ ሳምንት ህዳሴ ግድብ ኤሌክትሪክ እያመነጨ ነው ተብሎ ሳምንት ባልሞላው ጊዜ እያንዳንዱ ምስኪን ላይ 200% እና 300% ሲጨምሩ ሰው አገሩን ቢጠላ በዚህ ምክንያት ሰው በዚህ ምክንያት መንግስትን ቢጠላ ባይተባበር ሰው በዚህ ምክንያት እኔ ከሀገሬ ምን ተጠቀምኩ ብሎ ወደዛ ስሜት እንዲገባ ቢገፋፋ ሊፈረድበት አይገባም። ብሔራዊ ጥቅም ማለት ይሄ ነው። ክሊርሊ ዲፋይን ሲደረግ እያንዳንዱ ቢመነዘር ከዚህ አንጻር ነው። ከዚህ የበለጠ ብሔራዊ ጥቅም የለ ለህዝብ ማለት ነው። ብሔራዊ ጥቅም የኢትዮጵያን ብሔራዊ ጥቅም ሳታስከብር፣ የኢትዮጵያን ህዝብ ፍላጎት ሳታስከብር፣ ኢኮኖሚው ሸጠህበት፣ ኑሮውን ገሃነም አድርገህበት፣ የምድር ገሃነም አድርገህበት፣ በሚገርም ሁኔታ ደግሞ ህዳሴ ግድብ ተመርቆ ኤሌክትሪክ ማመንጨት በጀመረበት ማግስት ይሄ መደረጉ በእውነት የሚናገር ወይም ለመናገር አቅም የሌለው ህዝብ በመሆኑ ነው እንጂ የግፍ ሁሉ ግፍ በጣም የሚያስጠላ የሚያስተዛዘብ አይደለም። መተዛዘብ ምንም አይጠቅም። ፖለቲካ ቋንቋ ታዘብኩ አልታዘብኩ ምንም የሚያመጣ የለም። ግን ከፍተኛ ግፍ፣ ከፍተኛ ፖለቲካዊ ኪሳራ፣ ከፍተኛ የሆነ የህዝብ ብዝበዛ፣ ምናልባት አይኤምኤፍን ለማስደሰት ተብሎ ኢትዮጵያን ዋጋ የሚከፍሉበት ዘመን ላይ ነው ያለ ነው እና በጣም የተሰማኝ በጣም የተናደድኩት እንደ አንድ ዜጋ እኔ በአትሊስት ለከፈልኩት ዋጋ ዲቪደንዱ ከዛ የሚመጣው እንጥብጣቢ ባይደርሰኝ እንኳን 300% ግን በማግስቱ የሚጨመርበት አንዳች ምክንያት አይኖርም። ድጎማም ካለ እንደውም ቢቻል ተደጉሞም ይሄው ህዳሴ ግድብ እኮ ትሩፋቱ ይሄ ነው
ህዳሴ ግድብ ያ ሁሉ የሞት ክለት ያ ለመሞት የተዘጋጀለት ያ ሁሉ ደም ጠብታ የከፈልክበት ያ ሁሉ ተርበ ቦንድ የገዛበት ውጤቱ ይሄ ተብሎ ነው የሚነገረው እንጂ በማግስቱ 300% ለኢትዮጵያ ህዝብ አይገባውም ነበር ግን ምን ዋጋ አለው? በእንደዚህ አይነት ጉዳይ አጀንዳ ያሆነው የህዝቡ ማቅም የለውም ሌላውም አይነገርለትም ይሄን ሳልናገር ማለፍ ባልናገርም የበለጠ ቆጨኛል ምክንያት በጣም ስለሚያንገበግበኝ ነው ስናገርም ምክንያት በቂ ምክንያት ስላለኝ ብናገርም ስለሚያምርብኝ ነው ሌላውም በዛው ልክ መጠየቅ ነው ያለበት በዚህ ጉዳይ